ሀምዛ ፈትሓ ባ ሸድ ደረጃ 1 ፊደልና ቀጣዩን ሸድ አረግ ነው። ባ ፈትሓ በ ደረጃ 2 ቀጣዩን ፊደል ከሐረኳ አነበብ ነው። መጨረሻ ላይ ድምር ውጤት አበ በዚህ መልኩ ይነበባል። ምሳሌ 2 ሀምዛ ፈትሓ ባ ሸድ ጥያቄ ቁጥር 1 ስኩን የአረብኛ ፊደላትን ወደ ዳሽ የአማርኛ ፊደል ይቀይራል ብለን ነበር። በባለፈው በተማርነው መሰረት ስኩን በምናስገባባቸው ጊዜ እያንዳንዱ ፊደል ወደ ስድስተኛ የአማርኛ ፊደል እንደሚቀየር ተመረናል። ስለሆነ የምላሻችን ዲ ስድስተኛ ነው። ጥያቄ ቁጥር 2 ይህ ቃል ምን ተብሎ ይነበባል ብለን ነበረ። የመጀመሪያ ፊደል ዶማህ ነው፣ ኡ ይሆናል። ሀምዛ ዶማ ኡ። በመቀጠል ካፍ ስኩን ክ ነው። ስለዚህ የጥያቄያችን ምላሽ ኦክ ቢ ይሆናል። ቢያላችሁ ማሻአላህ። ጥያቄ ቁጥር 3 ይህ ቃል ምን ተብሎ ይነበባል? በምስሉ ላይ እንደምናየው መጀመሪያ ባ ከስራ ቢ ነው። በመቀጠል ኑን ስኩን ባ ከስራ ኑን ስኩን ቢን ታው ዶማቱ ቢንቱ ይሆናል። የጥያቄያችን ምላሽ ዲ ቢንቱ ነው። ይሄን ያላችሁ ማሻአላህ። ጥያቄ ቁጥር 4 ይህ ቃል ምን ተብሎ ይነበባል? በምስሉ ላይ እንደምናየው ሺን ዶማ ገይን ስኩን ሹግ ላም ዶማሉ ሹግሉ ነው የሚለው። የጥያቄያችን ምላሽ ቢ ሹግሉ ነው። ቢ ያላችሁ ማሻአላህ። ጥያቄ ቁጥር 5 ይህ ቃል ምን ተብሎ ይነበባል? ታዶማ ያስኩን ተይ ላም ዶማ ዋው ስኩን ሉ ተይሉ ነው የሚሆነው። የጥያቄያችን ምላሽ ቢ ተይሉ ይሆናል ማለት ነው። ጥያቄ ቁጥር 6 ይህ ቃል ምን ተብሎ ይነበባል? በምስሉ ላይ እንደምናየው ታዶማ ዳልስኩን ተድ አይን ዶማ ዋው ስኩን ዑ ተድዑ ይሆናል ማለት ነው። የጥያቄያችን ምላሽ ኤ ተድዑ ነው። ኤን ያላችሁ ማሻአላህ። ሸዳህ ማለት ማጥበቅ ማለት ሲሆን ይህም ማጥበቅ የመጣው ደግሞ በስኩንና በሐረካ መደመር ምክንያት ነው። ስለዚህ እያንዳንዱ ሸድ የስኩንና የሐረካ ድምር ውጤት ነው። ይህም ማለት ስኩን ሲደመር ፈትሓ አሊያም ስኩን ሲደመር ዶማ አሊያም ስኩን ሲደመር ከስራ ወይም ደግሞ ስኩን ሲደመር ማንኛውም ተንዊን ሸዳህን ይሰጠናል ማለት ነው። ስለዚህ ሸዳ ያለበትን ቃል በምንናገር ጊዜ ከሱ በፊት ከመጣው ፊደል ጋር ጨፍልቀን አንድ ላይ ማንበብ ይኖርብናል። ያኔ ነው የመጥበቅ ባህሪውን ሸዳን የምናገኘው ማለት ነው። ሸዳህን በምናነበት ጊዜ 3 ቅደም ተከተሎችን እንከተላለን። የመጀመሪያ የሚሆነው ከፊት ለፊት የመጣውን ፊደል እና ሸዳውን አንብበን ሸዳውን በስኩን አድርገን ሁለቱን ማጣበቅ ነው። በመቀጠል ቀጣይ ያለውን ፊደል ለብቻ ማንበብ ሲሆን መጨረሻ ላይ የድምር ውጤቱን እናነባለን ማለት ነው። 3 ፊደላቶችን በምሳሌ ላሳያችሁ። ምሳሌ 1 ሀምዛ ፈትሓ ባ ሸድ ደረጃ 1 ፊደልና ቀጣዩን ሸድ አረግ ነው። ባ ፈትሓ በ ደረጃ 2 ቀጣዩን ፊደል ከሐረኳ አነበብ ነው። መጨረሻ ላይ የድምር ውጤት አበ በዚህ መልኩ ይነበባል። ምሳሌ 2 ሀምዛ ፈትሓ ባ ሸድ ፊደልና ቀጣይ ሸድ አንድ ላይ ያነበብን። ባ ከስራህ ቢ ይህ ደግሞ ቀጣዩን ፊደል ለብቻ ያነበብ ነው። 3ኛ ደረጃ ደግሞ አቢ ደረጃ 3 ሙሉ ውጤቱ ይህ ይሆናል ማለት። 3ኛ ምሳሌ ሀምዛ ፈትሓ ባ ሸድ አብ ፊደልና ቀጣይ ሸድ አንድ ላይ ያነበብን። ባ ዶማህ ቡ የቀጣዩን ፊደል ለብቻ ሐረካውን ከነ ፊደሉ ያነበብን። ደረጃ 3 ላይ ድምር ውጤት አቡ። በዚህ መልኩ ሸዶችን ማንበብ ትችላላችሁ ማለት ነው። ቢስሚላህ አርራሕማን አርራሒም አደርስ 13ኛ ትምህርታችን ነው። አሸዳ ስለ ሸዳ የምንማረው። ሀምዛ ፈትሓ ባ ሸድ አብ ባ ፈትሓ በ አበ ሀምዛ ፈትሓ ባ ሸድ አብ ባ ከስራህ ቢ አቢ ሀምዛ ፈትሓ ባ ሸድ አብ ባ ዶማህ ቡ አቡ አበ አቢ አቡ ሀምዛ ከስራ ባ ሸድ ኢብ ባ ፈትሐህ በ ኢበ ሀምዛ ከስራህ ባ ሸድ ኢብ ባ ከስራህ ቢ ኢቢ ሀምዛ ከስራህ ባ ሸድ ኢብ
با ضمه بو إبو إبا إبي إبو همزة ضمه با شد أب با فتحه با أب همزة ضمه با شد أب با كسره بي أبي همزة ضمه با شد أب با ضمه بو أبو أبا أبي أبو همزة فتحة با شد أب با فتحتين بن أبا همزة فتحة با شد أب با كسرتين بن أب همزة فتحة با شد أب با ضمهتين بن أب همزة كسرة با شد إب با فتحتين بن إبن همزة كسرة با شد إب با كسرتين بن إبن همزة كسرة با شد إب با ضمهتين بن إبن همزة فتحة شد أت تا فتحة أت همزة فتحة شد أت تا كسرتي أتي همزة فتحة شد أت تا ضمهت أتو همزة كسرة شد إت تا فتحة إت همزة كسرة شد إت تا كسرتي إتي همزة كسرة شد إت تا ضمهت إتو همزة ضمهت شد أت تا فتحة أت همزة ضمهت شد أت تا كسرتي أتي همزة ضمهت شد أت تا ضمهت أت همزة فتحة شد أت تا فتحتين تن أتن همزة فتحة شد أت تا كسرتين تين أتين همزة فتحة شد أت تا ضمهتين تن أتن همزة كسرة شد إت تا فتحتين تن إتن همزة كسرة شد إت تا كسرتين تن إتن همزة كسرة شد إت تا ضمهتين تن إتن بسم الله الرحمن الرحيم الدرس الرابع عشر أسرع أراتنيا تمرتاجنو تدريبات على الشدة بشدة لا يمنا رجو سلطاناتجنو عند قاعدة أراتنيا سلطاناتجنو المالت با ضمه را شد بر را كسره ري بري زا فتحة زا برزا حا ضمه صاد شد حص صاد كسره صي حصي لام فتحة لا حصي لا صاد فتحة دال شد صد دال فتحة دا صد قاف فتحة ق صدق عين فتحة دال شد عد دال فتحة دا عد دال فتحة دا عدد قاف فتحة دال شد قد دال فتحة دا قد را فتحة را قدر كاف فتحة دال شد كذ دال فتحة ذا كذ با فتحة با كذب نون فتحة عين شد نع عين فتحة نع ميم فتحة ما نعم يا فتحة يا ضمها نون شد ظن يظن نون ضمها نون يظن يا فتحة يا حا ضمها ضاد شد حض يحض ضاد ضمها ضو يحض جيم فتحة نون شد جن نون فتحانة جنة تا كسرتين تن جنة ذال فتحة را شد ذر را فتحة را ذر تا كسرتين تن ذرة قاف ضمة واو شد قو واو فتحة و قوة تا كسرتين تن قوة كاف فتحة را شد كر را فتحة را كر تا ضمهتين تن كرة سين ضم عين شد سع عين كسراعي
صعي. را فتحة سكون رت، سعرت. قاف فتحة دال شد قد، دال فتحة د قد. ميم فتحة سكون مت، قدمت. كاف فتحة ذال شد كذ، ذال فتحة ذا كذ. با فتحة سكون بت، كذبت. زوجت، سجرت، فجرت، سيرت. عطلت، كورت. تطلع، تحدث. نيسر، ثجاجا. غساقا، فعال. كذابا، وهاجا። ጥያቄ ቁጥር 1 ሸዳ የዳሽ እና የዳሽ ድምር ውጤት ነው። ኤ ስኩን እና መድ፣ ቢ ስኩን እና ስኩን፣ ሲ ስኩን እና ሐረካ፣ ዲ ሐረካ እና ሐረካ። ጥያቄ ቁጥር 2 ይህ ቃል ምን ተብሎ ይነበባል? ኤ ኡተ፣ ቢ ኡት፣ ሲ ኡተ፣ ዲ ኡተን። ጥያቄ ቁጥር 3 ይህ ቃል ምን ተብሎ ይነበባል? ኤ صدق፣ ቢ صدق፣ ሲ صدق፣ ዲ صدق። ጥያቄ ቁጥር 4 ይህ ቃል ምን ተብሎ ይነበባል? ኤ فخرت، ቢ فخرت፣ ሲ ቀኺረት፣ ዲ ቀኺረት። ጥያቄ ቁጥር 5 ይህ ቃል ምን ተብሎ ይነበባል? ኤ ወሃጀን፣ ቢ ወሃጀን፣ ሲ ወሃጀ፣ ዲ ወሃጀ።